እንደምሰነበታችሁ ተመልካቾቼ ይህ ኢትዮጵያ ቲያ ዲአይዋይ የተሰኘው የቲያ ጓዳ ዝግጅቴ ነው። ለዛሬ በቲያ ጓዳ ዝግጅቴ ይሄንን የለውዝ ቂቤ አሰራር እንዴት በቀላሉ መስራት እንደምንችል ቤታችን ውስጥ አሳያችኋለሁ። የሚያስፈልጉን ለውዝ እና ትንሽ ጨው ነው። አብራችሁን ቆዩ። ለውዙን እንደዚህ የምግብ ማዘጋጃ ወይም መፍጫ ውስጥ ተከተትኩት በኋላ ትንሽ ጨው አድርጌበታለሁ። እንደዚህ ፈጨዋለሁ። ከ5 እስከ 7 ደቂቃ ያህል ነው የምፈጨው። ይህ አሰራር በጣም ቀላል ነው። እንደምትመለከቱት አሁን ለውዙ ተፈጭቷል። ሸርከት ነው ያደረገው። ስለዚህ በደንብ መፈጨት አለበት። ደግሜ ፈጨዋለሁ። ይህንን መስራት የፈለኩት በእርግጥ ሱፐርማርኬቶች ውስጥ በቀላል ማግኘት እንችላለን። ነገር ግን በጣም ቀላል ስለሆነ አሰራሩ እኛ ቤታችን ውስጥ በፈለግነው ሰዓት ሰርተን ጤነኛ የሆነ ነገር እንደሆነም እያወቅን ጤነኛ የሆነ ምግብም እንደሆነ እያወቅን መመገብ እንችላለን በሚል ነው። እንደምትመለከቱት አሁን ቂቤው እየተያያዘ ነው። ይሄ ማለት የተፈጨ ወይም ቂቤ ሊሆን እንደደረሰ ያሳየናል። በደንብ ፈጫዋለሁ። ከ5 እስከ 7 ደቂቃ ብቻ ነው የሚፈጅብን። አሁን እንደምትመለከቱት ኦልሞስት ቂቤ ወደ መሆን ደረጃ ደርሷል። በዚህም ማውጣት ይቻላል። ነገር ግን እኔ ትንሽ ቀጠን እንዲልልኝ ስለምፈልግ በደንብ መተዋለሁ። ይሄንን ቤታችን ውስጥ ሰርተን ኢቭን ለገበያ ማቅረብ እንችላለን። እኔ ይሄንን ነገር ለመስራት ሳስብ አንዳንዴ ገንዘብ እጃችን ላይ ኖሮ ምን መስራት እንዳለብን ስለማናቅ ይሄንንም እንደ አንድ እድል ወስደን ይሄንን ለገበያ ማቅረብ እንድንችልም በማለት ነው። ለቤታችንም መመገቡ ጥሩ ነው። እንግዲህ ይሄን ይመስላል። እንደዚህ ካወጣሁት በኋላ እኔ እቃ አለኝ እንደዚህ አይነት ፕላስቲክ ነገር ነው ማስቀመጫ፣ እዚህ ውስጥ አደርገዋለሁኝ። ከዛ ከድኜ ከ1 እስከ 2 ወር ድረስ መጠቀም እችላለሁ ማለት ነው። ደና እቃ ላይ መደርደሪያ ላይ ቁጭ አድርጌው ማለት ነው። ዳባችንን እየቀባን ብዙ ነገር መስራት እንችላለን። በዚህ ሁላችሁም ቤታችሁ ሰርታችሁ እንደምትሞክሩት እርግጠኛ ነኝ። አያችሁ በጣም ቀጠን ያለ ነው። በጣም ነው እኔ እንደዚህ መወደው። ላይክ፣ ሼር፣ ሰብስክራይብ አድርጉ። ሁላችሁም ቤታችሁ ሞክሩት። ስለተመለከታችሁኝ አመሰግናለሁ። መልካም ጊዜ